Votre veillée sociale. Votre veillée sociale. Vous avez rien d'autre. Jesús Cristo, Señor, Señor. Dios, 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 Dios.
እኔንም አይምሮዬን አስተሳሰብ ልቦናዬን ሁሉ በአንተ ኃይል እንዲሞላ በኢየሱስ ስም ጸለይኩ። እንደ በቴ የሚወጣው ቃል ሁሉ በመንፈስ የተሞላ ይሁን። በጌታ በኢየሱስ ስም ጸለይ። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ክብር ለኢየሱስ ይሁን። ኢየሱስ ያድና። ኢየሱስ ያድና። ኢየሱስ ያድና። ኢየሱስ ሕይወት ነው። አሜን። ክብር ለኢየሱስ ይሁን። የተገለጠ ሕይወት የሚል ሐሳብ እና ያለ ተገለጸ ሕይወት ዝብል ሐሳብ ካለ አሜን። ያልተገለጠ ነገር የተገለጸ ነገር የተያዘ ነገር ወይንም የተያዘ ነገር ያወቀነው እውቀት ፈልጥናየው ፍልጠት ያወቀነው እምነት ፈልጥናየው እምነት ያወቀነው ፍቅር ፈልጥናየው ፍቅር ካልተገለጠ ዘተገለጸ በሥራ ላይ መዋል አይችልም። አብስራህ ከወጥ አይከለ አሁንኛ አምባሳደሮች ነን ብለን እጅናና አምባሳደራት ካልተገለጠ እንተዘይ ተገለጸ ካልሰራ እንተዘይ ሰራው just solo ልክ በቃሽኝ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እና በሕይወታችን ምን ማለት አለበት ማለት ነው? ሕይወታችን ተከውናለው ማለት መገለጥ አለበት። ይገለጽ አለው። አሜን። መታየት አለበት። ትራንደው ለሌሎች ሁሉ ቃሎት ሁሉ መገለጥ አለበት። ስለዚህ መጽሐፍ ቅዱስ ምን ይለናል? ወይንም እስቲ የተገለጠ ሕይወት እስቲ የተገለጠ ሕይወት እና ያለን ማለት ከረይና ማለት እንደመንፈስ ቅዱስ ሐሳብ ጸሎቴ በትክክል እንዲደር ማለት የኔ መጸለይ አሁን በውስጤ እናንተ ያወራችሁ በውስጤ እየጸለይኩ አሁን ዳተዛራው ሙሽከት ይላሉ። በውስጤ መጸለይው ምንድነው? እናንተ ያወራችሁ በውስጤ በልቤ ጸለይው አሁን ዳተዛራው ሐሳብ በትክክል እናንተ ያደርስ ማለት ነው። ሐሳብ ላይ ተከፍልስ ብልከ አሁን ከጽፎ ወል ግዜ አንዳንድ ጊዜ ሰዎች ወል ምግብ መሰክሩልኛል። አደ ግዜ ሰባት ዝኮነ ነገር መስክሩልኛል። አንድ ወንድም የሆነ ነገር መሰከረልኝ። ሐደ ሐው ሐደ ነገር መሰከረልኝ። የዛሬ አመት ከመናምን የዛሬ አመት ገለና ሰለማ 30 አስተማረ ነበር። ሰለማ ስንታን ይርካል በእግዚአብሔር ቃል ውስጥ በእግዚአብሔር ቃል ውስጥ ያን ቀን እንዴት እንደሆነ አላውቀው መንፈሱ ነገኝ ወጣሽ ነው አጥተኔ ከመስማና ፈልጥ ነው መንፈስ ቅዱስ ስራፊ ከዛ ከዛን ቀን ማታ ጀምሮ የዛሬን ቃል በጣም ማሰላሰል ጀመረ። ማለት ጀመረ ቃል አላህ በጣም የምትስተንታን ጀመረ። አነባለሁ የነበባለሁ ግን ይሄ በጣም በጥም ሆና ማሰላሰል አጥም ሆና ከሰላሰለ እዛ ምን አለ አሁን ታይለኝ አንዳንዴ በቃ ያሰላሰል ቃል እንቅልፌ ሁሉ አሁን ግዜ እንዳስተንገረ መተኛ ተስካከተኝ አለ በቃ አላሳስስል በጣም ያሰላሰል ዋክ ምንድነው ስለ አሁን ለጀናት ፈልጋለሁ ተፈስ ቅዱስ ፍልቅ ስለላ ወጪ ለሊት ላይ ስራ ስለላለኝ ለሊት ስራ ስለዘለው እኔ ትንሽ እንዲቀንስ እንፈልጋለሁ ኦሮሞ ከሌ እንደለለው እላለሁ አለኝ። እገሊ በጣም የተደሰትኩበት ነገር ምንድነው? በጣም ተሐጎስኩ ነገርን ታዩ ሰዎች ሰባት አንድም ሰው ይሁን አደም ሰው ይሁን ብቻ የሁለት እግዚአብሔር ቃል ወስደው በህይወታቸው ላይ ሲሰራ ወይ ስትሰሙ በጣም ደስ ይላል። የባህቅ ቃል አምላክ ወስደው በህይወታቸው ከሰራ ትሪዮን ሀብት ደስ ይላል። እነሱ ደግሞ ተጠቀምንበት መሳሱን ደግሞ ተጠቅምናሉ። ረዳን ሀኪዙና ካልተጠበቅነው በላይ ነው ካልተጠበቅና የሆነ ለአሊ ሲሉ ከብሎ በቃ እንደሱም ያስደስት ነገር የለም። ካሁን ለአሊ ተሐጎስ ነገር የለም። እና በጣም ደስ አለኝ ማለት በጣም ተሐጎስ ማለት አሁን ምን እያልኳቸው ነው? እንተ እንደምትቆመ አንድ ሰው ሐደ ሰው አንድ ሰው ላይ የሁለት ከመጣ ሐደ ሰው ነው በሐቅ ተጠጭ ለምን ብዙ ሰው ይሰማል? ብዙ ሰው ይሰማል። ሁሉም ሰው እንደሰማው አይመለስም። ሁሉ ሰው ከምሰማ አይመለስም። ዛፍ ሲናገር መስማት እንሰማላችሁ ግን አታስተውሉ። ሁሉም ሰው አስተሰማው የተለያየ ማስተዋል ስላለ ማለት ነው። አይ ተስተዋል ነው እና አስተፈላለ መስተዋል ስላለ ወይ ስር ይሄድ በሚያጋጥሙ ነገሮች እንከድ ኮለና በዘጋጥሙና ነገር የሰማናቸው ነገሮች ወጥ ነው ነገሮች ሽክሽው ሽው በሆነ ነገር ብቻ ሆነ ነገር ልባንለው አይና ካልበዙኛ ግን ዛሬ በኢየሱስ ስም ቅድምሽን ኢየሱስ እንግዲህ አንድ ሰው ስለ ሁላችሁ ራሳችሁ ወክላችሁ ነው አንድ ሰው ራሱ አንድ ሰው በኢየሱስ ስም ቅድምሽን ኢየሱስ የእግዚአብሔር ሐሳብ የእግዚአብሔር ሐሳብ የቃሉ መገለጥ አሜን የቃሉ እውነት ፍቃድ ሐቂ ፍቃድ በሕይወታችሁ ላይ ይሰራ ይሰራ ቀንም ማታም ዳዊት ሲናገር እንደዚህ አንተን እንደ
እንዳልበድል ቃልን በልቤ ሰወርኳል። በእውነት በልባችሁ ውስጥ የእግዚአብሔር ቃል ተሰውሮ እንዲመራችሁ እንዲሆን እኔ ጸሎቴ ነው። ስብከት ብቻ ሰምታችሁ እንዳትወጡ፣ የሆነ ነገር ይዛችሁ እንድትወጡ፣ በሕይወታችሁ ላይ ለውጥ የሚያመጣ በእውነት ከማታ የሚጨምር ማለት ነው። ክብር ለኢየሱስ ይሁን፣ አሜን ነው። ስለዚህ አምባሳደር ነን ካልን መገለጥ አለበት፣ መታየት አለበት። ሊያዩት ይፈልጋል፣ ሊሰሙት ያስፈልጋል፣ ሊዳስሱት። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። የእግዚአብሔርን ቃል አንድ ላይ እናያለን። አንደኛ ዮሐንስ ቀዳማ ዮሐንስ ከመጀመሪያው ከአንድ ጀመሪያ አነብላችሁ። አለፍ አለፍ እያልኩ አነብላችሁ። ክብር ለኢየሱስ ይሁን። እንደዚህ ይላል፣ ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችን የዳሰሱትንም ይህንን እናወራለን። ከዛ ሁለት ቁጥር እንደዚህ ይላል፣ ሕይወት ተገለጠ ይላል። ሕይወት ተገለጠ አይተንም አሉ። ሕይወትን ተገለጸ አይሉ ሬናያውና አይሉና እንመሰክራለንም ንምስክሩን ንነገረውን አይሉና ከአብ ዘንድ የነበረውንም አቦ ዘነበረውን ለእኛም የተገለጠውንም ናአና ውስጥ ተገልጸ የዘላለም ሕይወትን እናወራላችኋለን። የዘላለም ሕይወት ርኢና ያህናሞ ንምስክሩን ንነገረውን። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እና ሕይወት ምን ብሎና ተገልጦልናል እያለ ያወራል። ሕይወት እንታይሉና ተገልጾልናል ይሎ ይነግረናል። አይተንማል ይላል። ርኢና ይሆናልና ይብለናል። ከዛ እንመሰክራለን ይላል። የምንመሰክረው ሕይወት የምንነግራችሁ ነገር ያየነውን ይኸውላችሁ። ብዙ ጊዜ ማየት ይሄ ብቻ ይመስለን ይችላል። ሕይወት የሚባለው ነገር የሚገለጥ ነው። ልክ እንዴት ልበላችሁ፣ ዮሐንስ ሴሬሞኒ አይደለም እየነገረን ያለው። ዮሐንስ ሥርዓት አይሆነ እንዳልነገረን የሆነ ከኢየሱስ ጋር የነበረችው አክቲቪቲ አይደለም እየነገረን ያለው። ዮሐንስ ኢየሱስ ዝነበሮ አይሆነ ዝነበረን ያለው እየነገረን ያለው ሕይወት ነው። ያዝ ነገርና ዘብሎ ይሄን ሕይወት ደግሞ እኛ ቀምሰነዋል ነው ይሄ ደግሞ እኛ ጤና ይወለና ተካፍለነዋል እያለ ነው። ተማ እና ይወለና ይዘለና ብቻ ማየት ብቻ አይደለም አይጣህ አይሆነ እና የምናወራላችሁ አሁንም ይሄን ህይወት እንነግራችሁም ዘለና ህጆን እዚህ ህይወት የምንነግራችሁ ህይወት እንነግራችሁም ህይወት እናንተም እንድታውቁት ህብረት እንዲኖራችሁ ተፈቶ ህብረቱን ከልወኩ ከዚህ ህይወት ጋር እንድትገናኙ ነው። እዚህ ህይወት ከተራከቡ መደባትና ድህረ ሀበሬታ ከቀጥልዩ ህይወት ካዝልውጥ ናብ ክርስቶስ ዘጠምት አምዮት ትምህርት መጽሐፍ ቅዱስ ኬብሮክ ተማሩ ትደልዩ በክልተ መገዲ ትምህርት ክትከታተሉ ትኸሉ። እተቀዳማይ በመገዲ ኢሜል ናብ kebron.ministryschool@gmail.com ናይ ምምሃድ ድልየትኩም ምስላኣኩም ብድምፅን ፅሑፉን ዝተዳለወ ትምህርቲ ናብ ኢሜልኩም ይስደደልኩም። እቲ ካልኣይ ብመገዲ ድሕረ ገጽ kebron.ministry.com ኣትኹም ብምምዝጋብ ክትመሃሩ ትኽእሉ። ንዝበለፀ ሓበሬታ ኣብ እስክሪን ዘሎ ቴሌፎናት ደውሉልና። በዚህ አገልግሎት እስተባረኩም እሞ ሀቢርኩም ብምድጋት ንዚ አገልግሎት ክትዓዩ ማለት ፓርትነርሽፕ ክትኮኑ እትደልዩ ኣብ ኬብሮን ፓርትነርሽፕ @gmail.com ፀሓፉልና ወይ ከዓ ብዘን ቴሌፎናት ተወቀሱና። ብሃዋርያንሽም ተዳልዩ ዝልቅቕ ቪድዮታት ብኣግኡ መታን ክመጻኩም ነዛ ቀያሕ ሳንዱቕ ወይ ነዛ ደወል ጠውቑ። እናንተም ደግሞ ንሳኩም ድማ ከኛ ጋር ህብረት እንዲኖራችሁ ምሳና ህብረት ምእንት ንኸህልወኩም ኢልና። ክብር ለኢየሱስ። ምን እንዲኖራችሁ ህብረት እነሱ ጋር ምን አለ? ህይወት አለ። አዎምታለሁ ህይወት አለ። አሁን ምን እያለ ነው? እናንተም ምን በሉ ይህን ህይወት ተካፈሉት። አሜን አሜን።
ይሁት ወደናንተ ምን ይበል ይምጣ ስለመካፈልና ስለማካፈል የነገር ነው መቃሉን ስለመቃሉ እንደተዘረበ ክብር ለኢየሱስ ይሁን የሆነ የምትካፈሉት ነገር አለ ይሄ ይሁት ወደናንተ ባህይ ይሰራ ለሌላ የምትካፈሉት ይሁት እናንተ ውስጥ አለ መስጠት የምትችሉት ህይወት አለ መግለጽ የምትችሉት ህይወት አለ ክብር ለኢየሱስ ይሁን እንቀጥላለን ህብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራላችኋለን ህብረታችንም ይላል ከአባት ጋር መስአቦም መስወድን ከልጁም ከኢየሱስ ጋር ነው ኢየሱስ ክርስቶስን እዩ በኢየሱስ ስምና ስልጣን ወደ አንድ ህብረት ገብታችኋል ህይወት ወደሚባል ቦታ ገብታችኋል ወደሚዳሰስበት አትደደሰስ እኔ ግን ልነግራችሁ የምፈልገው ሰዎች የሚገለጥ ህይወት ከናንተ እና ከኔ ይጣበቃሉ ኢየሱስም ያለው ይሄን ነው ክብር ለኢየሱስ ይሁን ዮሐንስ ወንጌል 13:34-35 ይሄን ያለው ስለ ፍቅሩ እንደ ወደድኳችሁ ብሎ የነገራችሁ ይሄን ነው በዚህ እንዲገለጡ ነው የፈለገው ሌላው ሰዎች እንዲያዩ ነው የፈለገው ያ ደግሞ ህይወት እንዲሰጣል ክብር ለኢየሱስ ይሁን የጤናችሁ ማውቆ አላውቅም በምን አይነት ቻሌንጅ እንደምትሄዱ አላውቅም ከባድ የላችሁት ነገር ግን ሰክረፋይስ አድርጉ ግን ዋጋ ክፈሉ እውነት ጌታን ከወደዳችሁ እንደተወደዳችሁ ከገባችሁ አስተማርኩም ተረድኩ ብዙ ጊዜ እኛ የምንፈልገው አንድ አሁን ገና ምን እንደሆነ አናውቅም በኋላ ግን ስንገለጥ እሱ እንደምንሱ እናውቃለን አሜን አሁንም ግን እርሱ የሚመስል ህይወት እንድንገልጥ ተሰጥቶናል በኋላ ብቻ አይደለም በኋላ ብቻ አይደለም አሁን ባጩ ሚስቴ ጆስ ካለት ምን ይላል እንትላለች ባልኩ ሰባት ይገር ሰባት ተረጀኩ ባል አብራቹ የምታገለግሉ አገልጋዮች ምን ይላሉ እንታይ ነው እንዘምሩ ምን ይላሉ ዘምሩ እንታይ በማን ነው የሚያቋጩ በእንታይ ነው ፈጥቶ በማን ነው የሚታወቀው በማን ነው መታወቂያችን ማን ይባላል መፍለክናስ ማን ይባላል አምባሳደር መታወቂያ ቆራ ያዘሩ የሰማይ አምባሳደር መታወቂያ ፍቅር ይባላል ታሴሮስ ፍቅር ይባላል የሰማይ መታወቂያ ማን ይባላል የሰማይ ፍቅር እዚ ፍቅር ይባላል ወይ ፍቅር ይባላል ፍቅር ይባላል አሜን የሰማይ መታወቂያ ምንድን ነው የሰማይ ፍቅር የምትሰጡት ቪዛ ምንድን ነው ፍቅር ቪዛ ታይ ፍቅር
ባንደ በቦታ ማንንም ዘለላይ ቦታ ሰዎች ስለኔ ማን ይላሉ አለ ኢየሱስ ሰባት ስለኔ ታይ በተየ ቆሪ ነው ስለኔ ምን ይላሉ ዛውስ ታይ ምን ይላሉ ስለኔ ታይ ብዛው ምትቆጣው ነው ከተባለ ጾባ ግን ከተባለ ምቆጣው አረ ተሰቆ ማውራት አይቻሉ ከሱ ጋር ወረ ሰው ይንሶ እንደዛ ነው ታውዱ ወይስ ወይ ደማ ትሁት ታውት ወዳጅ አቃሪ እሱ ወይ ሰው ስለተጋ በቃ እሱ ለማውራት ለምክር ለመስማት ፈክሬ ለመስማ ምትወል ይረጫ ሰው ሲያያችሁ ሲሰሙ ምን ታይ ችግሩ ሊያወራችሁ ለእናንተ ነው ችግር ካልነገር የት ሄዶ ነው የሚያገሩት አሁን ሰው እንደተጻፈው ዘያገር ማውቂ ሄዶ ለኔና ለእናንተ ካልነገር ለማ እንዴ እንዴና እናንተ ካላማከረ እና አሁን ተዘይ ማከረነ ክብር ለኢየሱስ ይሁን ክብር ለኢየሱስ ሴኔጋል ሴኔጋል የሁሉ ነገር ቁልፍ ነው ነገር ተፈጥሯል ወንድ እናንተ ጋር ይገባው ማለት ይገና የሚመጣ ቁልፍ አይደለም ነገራችሁ ውስጣችሁ አለ ሁሉ መፍታት የሚችል አሜን ሁሉ መፍታት ስለ ያ ፍቅር ይባል ይፋር ይባል ጀስ ምን እናርገው አልኳችሁ አታ ይወረድ ለምን? ትንቢት ናቆሰው መኖሩ ነው የሚለው
خبركم تخاتلتنا من البات لوم معلتي كريستوس يسوس كم تهيوتو زهبني هيوتيك ودل امناين صحه صلوت كصلي دلي اتولو اذا انا زولو قال ددحر دغمنا قدما املاح نغرا غويتا يسوس يمسكنك الله قالك سمع غزي استذهب كاني انا حطياتني غناخه نسغاس لي كتبل قام سماي كم زمتاكا كم تسقلكا كم زموت كانت سيكاون ابيمان املاح كم زلخا وملو لبي يامن بافيكا يمسكر الله غويتا يسوس هيوتكا كم ذهب كاني حج لبي هبك الله لا تقبل كاني تمسكن حجانه داغم توليده حتى فطرت كوينه باسم يسوس امين.